ቅዱስ ፓትርያርክ አባታችን ቡራኬው ይድረሰኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገብርኤል ልጄ አመሰግናለሁ። ልድገምልዎትና ቆዩኝ አንዴ። ልድገምልዎት የሚለው ምንድን ነው? ዛሬ ይላል። ዛሬ ከብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘንበረ ተክለ ሃይማኖት ጋር የተሳካ ውይይት አድርገናል ይላል የአዳነች አቤቤ የድረገጽ የተለቀቀው በድህረ መረብ እና ከቅድስት ቤተ ክርስቲያን በኩል የሚነሱትን ጉዳዮች በህጋዊና በሰላማዊ ውይይት መፍታት እንደሚቻል ተግባብተናል። ስለነበረን መልካምና ገንቢ ቆይታም ብፁዕነታቸውን ከልብ ላመሰግን መኛ ወዳለሁ የሚል ነው እና እንደው ይሄን ምንድን ነው በዚህ ከወይዘሮ አዳነች አቤቤ ጋር የተነጋገራችሁ ጉዳይ ምንድን ነው? ሁኔታው ተግባብተናል፣ ተስማምተናል ያሉበት ሁኔታ ነው። እኔ በእውነቱ አንድም ነገር በአንድም ነጥብ የተስማማንበት ነገር የለም። ያው ልምጣ ብላ በሰው ላከችብኝ መጣች። ከዛ እሷ ያለች ምንድን ነው ባለፈው ጊዜ ቀጠሮ ተይዞ ስላልተሳካ ተይዞ ነበረ ሳይሳካ ስለቀረ አሁን እንግዲህ ኮሚቴ አቋቁምና በኮሚቴ ይፈጸም ጉዳዩ አለችኝ። አይ ይህንን ልፈቅድ አልችልም። መጠየቅ ከፈለግሽ በጽሁፍ ቋሚ ሲኖዶስ ጠይቂ፣ በጽሁፍ ላኪና ቋሚ ሲኖዶስን ጠይቅ እንጂ እኔ ብቻዬን ይህን የምሰጥሽ ምንም ነገር ፈቃድ የለም። ያን ያልኳት አለቀ። አይ በጣም ጥሩ ነው እና ምክንያቱም ይሄ በህዋ መረብ የተለቀቀች ሴትዮዋ ተስማምተናል ሲባል የተዋህዶን ተከታዮች ትንሽ ግራ ያጋባ ነበር። ብፁዕ ወቅዱስ ፓትርያርክ አባታችን ቡራኬው ይድረሰኝ አመሰግናለሁ። እንደው ሰው ይሄን መረጃ ይዞ የሲኖዶሱን አባቶች ጥርጣሬ ለመጣል አላስፈላጊ ጉዳዮችን ማራገቡን እንዲያቆም የሚያስችል ነገር ይሆናል ብዬ ነው የማስበው እና አመሰግናለሁ ቅዱስ አባታችን። እሺ እሺ፣ አመሰግናለሁ እኔ።